እንኳን በሰላም ወደ ሀበሻ ቻናል መጡ። ሀበሻ ቻናልን ሰብስክራይብ አድርገው የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ በየዕለቱ እንዲሁም ደግሞ በየሰዓቱ እጅግ ጠቃሚ አስተማሪ የሆኑ ጤና ነክ መረጃዎች፣ የቋንቋ ትምህርቶች፣ ወቅታዊ መረጃዎች እንዲሁም ደግሞ ከዚህም ከዚያም የተሰበሰቡ ጉድ የሚያስብሉ መረጃዎችን ያገኛሉ። በቅርብ ቀን ደግሞ ተወዳጅ የሆነው ሀበሻ ቻናል እውነተኛና ሀገራዊ ዜናዎችን ይዞ ይመጣል። ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ለሚወዷቸው ለወዳጅ ዘመድ አሊያም ጓደኛ ሀበሻ ቻናልን እንዲቀላቀሉ ይጋብዟቸው።